አገራቸውን ለአገራቸው ሁሉና ሲል መስዋዕት የሆኑ ወታደሮቻችን የምናስብበት ቀን ነው ያለው ቅድመ ዝግጅት ምን ይመስላል? አሁን እንግዲህ አይቼው በጣም ይሄ ሰሞን ያለው ከሐዘን ወደ ደስታ መጨረሻ ላይ የምንወጣበት ነው። ይህን በምንመለከትበት ጊዜ ያው ከዚህ ሳምንት የተካሄደውን በተለይ በጀርመን የተጨፈጨፉት ወገኖቻችን አንተም አስታውሳል። በመቀጠልም ደግሞ ሌላ ዝግጅትም አለ። ያ ዝግጅትም ምንድን ነው? በዚህ በእስራኤል ሀገር የተለያዩ መልካም ስራ የሰሩ እና ምስጉን ተብለው የሚጠሩ ሰዎች እነሱም ደግሞ ያው ችቦ እንዲያበሩ የሚደረግበት ያም ስነስርዓት አለ። ሌላው ደግሞ በእስራኤል ሀገር እቺ ሀገር እንድትቋቋም እና እቺ ሀገር እንድትመሰረት ለዚህም ደግሞ ዋና የጀርባ አጥንት ሆነው በእውነትም ደማቸውን አፍስሰው አጥንታቸውን ከስክሰው እነሱም ደግሞ ለተሰዉት የእነሱ የመታሰቢያ ቀንም ደግሞ እንደዚሁ የሚታሰብበት ቀን ነው። ስለዚህ ሰሞኑ በአጠቃላይ በምናይበት ጊዜ የሐዘንም የደስታም ደስታችን ምንድን ነው? በዓለም ተበትኖ የነበረው አይሁዳውያን አንድ ቤት ተመስርቶለት በዚህ ቤት መጥቶ እንኳን በየትም ቦታ ልክ ጌታ እንደሌለው ውሻ ሲባረር የነበረው አሁን ደግሞ እዚህ መጥቶ አገሩን መስርቶ መኖር የሚችልበትን አቅም ያንም ደግሞ ለማጎልበት እንደዚሁም ደግሞ ለዚህ የተዋደቁትንም ደግሞ በማስታወስ በማሰብ የሚደረግ እና አንድነታችን በአጠቃላይ የሚያጠናክር ሆኖ እያለ በአንዳንድ በኩል ደግሞ ያለው በእስራኤል ሀገር ያለው ነባራዊ ሁኔታ በተለይ ሕግን በማሻሻል እና አዲስ መንግስት ስለተቀየረም ያን በተመለከተ ያልተዋጠላቸው ሰዎች አሉ። ስለዚህ ይህን ጉዳይ ደግሞ ከዚህ ጋር ለመያያዝ የሚሞክሩ እና ምናልባት በዚህ የተቀደሱ ቀናት የምንላቸው አንድነትን የምንሰብክበት አንድነትን ወደ አንድነት የምንልበትንን ያን ደግሞ ትንሽ ለማፈራቀቅ የሚሞክሩ አሉ። ግን መጨረሻ ላይ ሁሉም በአንድነት ይህንን የሐዘን ቀኑን እንደገናም ደግሞ የእስራኤል የነፃነት በዓልንም በአጠቃላይ የወታደሮችንን የተሰዉበትን ቀን መታሰቢያም በመልካም ሁኔታ ይከበራል የሚባል ሁኔታ ነው እንግዲህ ተስፋ የሚደረገው።